እና ብራዘር የእንግሊዘኛ ይችላል ነው የምትለኝ እንዴ? ተጠራጠራለህ እንዴ? ባይዘውይ ማለት ነው ስወለድ ራሱ በእንግሊዘኛ ነው ያለቀስኩት እንጂ ማለት አልገባኝም። አንተ ይሄ ይገርምሃል እንዴ? አፌን የፈታሁት ራሱ እኮ በእንግሊዘኛ ነው። ልክ እንደተወለድኩ ትንሽ ካለቀስኩ በኋላ የሌለ የረሃብ ስሜት ተሰማኝና ቀና ብያየዋት ማሚ ማለት ነው። ማሚ አልኳት yes my baby አለች። can you give me breast milk ነው ያልኳት ቀጥታ ማለት ነው። ኧረ እባክህ በቃ ሾክድ ነው የሆነችው። oh my baby first sentence here it is drink አለች። ይገርማል። በቃ አረሳውም ሲዳውን ሆኗል ላይ ምሮዬ ውስጥ እስካሁን። ወይኔ ጉዲ! አንተ ፈረንጅ ደወለ። የምን ፈረንጅ? በእናትህ ትናንት የሆነ ፈረንጅ ተዋውቄ ነበር። አሁን እንዴት ላውራው ነው? ለነገሩ አንተ ታወራዋለህ። እንካ ማለት ምንድነው የማወራው? በእንግሊዘኛ ጓራ አሁን ይችላል እያልክ አልነበር እንዴ? ማን ነው እንደዛ ያለው? ጉድ ፈላ ማለት አንተ አወራዋለሁ። ምን ሰው ታሞ እንጂ ፈርታ ይሞት። ምን አትችልም እንዴ? ለምንድን ነው የማልችለው? እችላለሁ። ምን ልበለው? መጀመሪያ ሰላም ነው ምናምን ብለው። ሄሎ ፒስ ነው እንዴ? አማን በእንግሊዘኛ በሉኝ ማለቴ ፒስ ኢዝ ፋይን ጉድ ቤተር በተርፍላይ ኦኬ ኖ የስ ልጆች እንዴት ናቸው? የምን ልጅ ነው የምታወራው? ቶቶ መስሎኝ ነው። ምን ልበለው? እንትን ትላንት ማታ ብዙ ጊዜ ደጋግሜ እየደወልኩልህ ነበር ግን አታነሳም። ምንድነው የተፈጠረ ችግር አለ ወይ ምናምን ብለው። ትቀልዳለህ እንዴ አንተ? እንደዚህ ረጅም ነገር እኮ በእንግሊዘኛ የለውም ማጠር አድርገው። እሺ በቃ ለምን ያህል ጊዜ ነው እዚህ የምትቆየው በለው። how many times ዴዝ ካም ቱ ሚ እንዳትል ብቻ how many times ኢትዮጵያ ካም ቱ ዩ። ስማ ደግሞ ቴሌግራም ላይ ለምንድን ነው የዘጋኸው በለው። why you shut down my telegram? okay true false matching አዛም ባይ ምን አለ? እኔ ምን አውቃለሁ? እንዳትቀየሙኝ ቤተሰብ እንደዚህ ማረክ ትችላለህ። በስ ሳይበዛ ይደገም። በጣም ርቀት ሄዷል። እስኪ ኦኬ ወይም በሁለት ማረክ ትችላለህ። እስካሁን የመጣው ማጅራት መቺ ነኝ። እሺ ኋላ ልምጣ ከፊት ልምጣ? ከፈለክ መምጣት ትችላለህ። ስለዚህ እንዲያውም አንተን በሁለቴ ነው። ዋው በጣም በስልጣን የመጣ ነው ወይስ? ስለ ኢትዮጵያ ሙዚቃ ንገረን እስኪ። አዲስ ስለተለቀቀው ኢትዮጵያ ስለሚለው ሙዚቃ አላወኩትም። በአንድ ወቅት እቺን ላጫውታችሁ። እሺ ማንን ይየ ነው? እግዚአብሔርን የምር ነው የምላስ። እንጃ ምን ሊንጠለጠል ይችላል? ገመድ ከአማርኛ የምትወጂው ፊደል ምንድን ነው? በ ለምንድን ነው? መላጣ ስለሆነ። ምንድነው የምትሆኚው ወደፊት አንቺ ማራናት? የቤተ ክርስቲያን አገልጋይ። የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለኔ ምንድነው የምትይልኝ? መዝሙር ነው የምትይልኝ? እስክስታ ኩዊዝ ቢትራንስፖርት መስጠት ብራዘር ምን እሺ ነው? በጣም እያይሽ ነው። ችግር አለ? አረ እስከ ኖርደ ትንሽ አትታገሱም? ምን አገባኛው? ለኢንጆይ ነው የምናደርገው። ዝም ብላ ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ዝም ብለን እንዳብናታ ተጨቃጨቂ። ደግሞ ምኑ ነው በእናታችሁ? ምን አለች? አንተ ምን አገባ? ዝም ብላ አነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ። አረ ሱጋሹ የቱ ጋር? አንተ ዝም ብል የቱ ጋር ልሽ ዞር ወይ ውረዱ። ፔንሲዮን እኮ አደርጋለሁ። ውረዱ ወይ ውረዱልኝ። ተጨነኩኝ እኮ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።